ፈላላ ወፈላላ ላላ እስተለ ጁነዩ ከማን እንደበላ سنجولة تامامي سيبا جنس ودو بورا شافنو لبول لالغاردو ناسلي كبراتنا كبران تامل كافي تشاچين دمس سنبتاچو زاريو كاليل عمدقاقر زلج تيني جلاتشو كربيالو يا زارين غري دمس اي تجواش نتش بزي پروغرام لاي يتلا يو بالمواج كتلا يزرف كالكينة تبو موج لما اقرب المقرار لهم هني تاوش سيمشا اتشو مالتنو بلي لابا كل بتبو بزرف بزو سرا سرتو كمدركو راكي علو كابزانيو تشاچو بممت اللي تياكي لما ناقر مقرار له زاريم كمدرك بزوم باترك بزو قزي عنايات ميميل يا ተመልካች ጥያቄ ስለቀረበ አፈላልጊ አግኝቻታለሁ ከኢትዮጵያ ሴት ድምጽ አውያን በቁመት አንደኛ ነች ላለው ነው የኛ ስቱዲዮ ደግሞ ለሷ ቁመት የሚመጥን አይደለም ግን ቁጭ ብላም ቢሆን እየተጫወተች አብራን ትቆያለች ይሄን ፈቃደኝነቷን ጠይቂያት ዛሬ በስቱዲዮአችን ትገኛለች ድምጻዊት ዓለም ከበደ ትባላለች ዓለም እንኳን ደህና መጣሽ እንኳን ቆየህ ታማኝ እንግዲህ በርካቶች بسراوچ شاقوشال گن كمدرك راك بلاشال يميل استايت سمالو برغت بموزيكا سرا اندمتتدادر ياقالو گن تملكاچو دگمو وديت انديت نو ميل تياقي نورال بميل نو كا اجما مرشن جمرول گزي كسو نو نا من جمرو كيتولش يتجمرش امريكا درسش اندو باچرو رجمون تاريخشن اچر ارگش نگري የተወለድኩት ደብረ ብርሃን ነው ሸኖ ምትባል ከተማ ውስጥ ነው ያው ቤተሰቦቼ ያው በኑሮ ምክንያት ያው ወደ አዲስ አበባ መጡ እዛ ነው ያደኩ ከህፃነት የጀመረው ማለት ነው ግን የተወለድኩት ሸኖ ከተማ ውስጥ ደብረ ብርሃን ነው ሸኖ እንደዚህ ብዙዎች ረጃጅም ናቸው ሙዚቃ የት ነው የጀመርሽው አዲስ አበባ ከመጣሽ በኋላ ሙዚቃ ያው እዛ የሰፈር ነበርሽ አማኑኤል ቶታል ነበርኩ አማኑኤል ሰፈር የሚባል ነው ቶታል እና እዛ ኪነት ያው ከዛ ከኪነት ነው የተጀመረው ከኪነት ነው መጀመር ነው ከኪነት ነው የጀመርኩት ትምህርት ቤት እንኳን እዛ እንትን አላልኩ ያው ቀበሌያችን ሙዚቃ ምን አመሰሰማ ተነስቼ ወደዛ ሲሄድ ኖ ኖ አትቼም አሉኝ ማ ሊቀመንበሩ ማለት እዛ የሚያሰባስበው ኪነቱን የሚያቀምንትን የሚያሰባስበው ነው እዚህ መስራት አትቼም አንቺ ወደ ትምህርት ቤት ነው መሄድ አለብሽ አለኝ አሁን እኔ በቃ ያው ጠዋት ተነስቼ ሙዚቃ ምን አመሰሰማ ያው ውስጥ ፍላጎቴ ስለነበረ ቆይ እዚህም ቢካሉኝ አልኩና ከቀበሌ ወደ ከፍተኛ ሄድኩኝ ከፍተኛም እንደዛው መለሱኝ የራሴ ከፍተኛ ከፍተኛ 6 ይባላል እዛው ሲመለሱኝ አሁን ደሞ ሌላ ደሞ አማራጭ ፈለኩኝ ከዛ እንዴ ነው ምክንያታቸው ግን ከፍተኛው ቀበሌው ማለት ለሁለቱም ማል እንትን አላልኩም እድሜ በእድሜ ደረጃ ለሁለቱም አልደረስኩም እና ሞር እንትን ያደረጉኝ ኦፈር ያደረጉኝ ወደ ትምርት ትምርት ይሻልሻል እና ሙዚቃውን ትደርሽበታለሽ እና እንደሱ መሆን የለበትም አለኝ የሰፈራችን ያው የቀበሌው ሊቀመንበር ማለት ነው ሞር ስለሚያቀኝ ፋሚሊ ምናም ስለሚያቀና ለቤተሰቦቼም ቢነግራቸው ያው ውስጥ ፍላጎት እነሱ አባቴ ትንሽ ችግር አለው እናቴ ግን ምንም ችግር የላትም ደስ ስለሚላት እንደውም ነስቲ ምናም ይያለች ተሰማኝ ነበር ያው ጫወተላታለሁ በልጆኜ ማለት ነው ምን ነበር የምትጫወቸው ያን በካሴት መስማቸው ዘፈኖች ነው የሚጫወቱ ማን ነው እንዴ እንደው እንዴ ልብሽን ወዲህ እንድትገፊ ያረክሽ ማን
በቃ በዋናነት እንደ ሞዴል እንትን ምላት አስቴር አወቀ ዘፈን በቃ በጣም ነው የምወደው በጣም ነው የምሰማው የሷን ዘፈን ለሚያዝ ምንም ጊዜ አይፈጅብኝም ካሴቷ እንደወጣ የመጀመሪያውን በቃ እንዳለ ይዘዋል ማለት ይችላል በቃ ያስቴር ዘፈን አዎ እና ኩል ነገር ዘፈን የተለከፍሽበት ዘፈን በቃ እሱ ነው እንዴው የትኛው ዘፈን ወፌላላ የቱ ነው ወፌላላ ሄጀም ከፍተኛ ሌላ ከፍተኛ ሄጀ ማለት ነው ከፍተኛ 5 ከራሴ ከፍተኛ ቲቼ ከፍተኛ 5 ሄርኩኝ ከፍተኛ 5 ሄር ግን በቃ በደስታ ነው ተቀበሉኝ በእናታቹ ዝብ ከሩቅ ቦታ ነው በግሬ መጣሁት ስላቸው በቃ አስከፍኝ ከሩቅ ቦታ መጥቼ ለነፍሳቸው አለ አንገር መስዋዕት ኦልሞስት እንደዛ የዛን ያለው በእውነት እና ከዛ በቃ ደሞ እነሱ የፋሲካ ፕሮግራም ነበራቸውና በርግዝ ዘፋኝ አላቸው ግን ዘፈን ደስ አላቸው በቃ ምን ዘፈንሽ ይሄን ነው ያ ወፌላላ ሌላ በቃ መታቂው ሲነጋም ሲመሽም ወፌላላ ነው ወፌላላ ነው ስራልኩኝ ከዛ በቃ ጀመርኩኝ እና የተለያየ አካባቢ በቃ እነሱ በሄዱበት ሁሉ የሄርኩኝ ዘፈን ነው ስለዚህ ከቀበሌሽ ውጭ ዘፋኞች ሌላ ቀበሌ የሌላ ቀበሌ ዘፋኝ እኔ አሁን በከፍተኛ 5 ነው መታወቀው እንጂ በነዋሪነቴ ማንም ሰው ያው ስለ በኋላ እንዴት ነው አሮን ነው ይቅጫቸው አላቀም ግን ያው አሳልፈው ሰጥቶሽ አሳልፈው ለከፍተኛ 5 ማን ነበር ከፍተኛ 5 ውስጥ ዘፋኝ ከፍተኛ 5 ውስጥ ዘፋ እንደ ሻው ተስፋዬ ከበዳርጃሙ አዎ አስናቀች ደሞ ብትባል ያስቴርን ዘፈን ትዘፍን ነበር እሷ እንደዚህ እኔ ተፎካካሪውን ኩን ግን ቦታውን እንደምንም አገኘውኝ እኔ ያው በቃ የሴቶቹን ቦታ እኔ ተካው ያንቺ ቀበሌ ውስጥ ማን ነበር ዘፋ የቀበሌ ውስጥ የኖ ያንቺ ስታሽ የዱ ከፍተኛ 6 ማለት ነው ከፍተኛ 6 የሚገርመው ብዙ አላቃቸው ኢቨን ከበረሰ ለመለሱኝ ኪዳኔ ምስጋና ይባላልና እሱ ተወዛዋሽ ነው ግን በቃ አንበርክ ቋሽዋ ላይ ወደ ቤቴ ነው መለሰኝ እሱ ግን እዛ ያሰራ እዛ ያሰራ በዛ ቋሽዋ አንበርክ ቆመለሰ እንዴት አይነስም ተመለ ሁለተኛ ዚህ እንዳት መጭ ብሎ ነው መለሰኝ ግን ያው ከፍተኛ ምስተቀበሉኝ ለብዙ ጊዜ ስለ አመት ምናምን ያህል ሰርቻለሁ ከከፍተኛ አዎ ከዛ ወዲያው ወደ መዘጋጃ ቤት ሄድኩኝ ማለት ነው ኦ መዘጋጃ ቤት ተቀጠርኩኝ አዎ ተቀጠርኩ ተወዳደርሽ ነው ተወዳደርኩ ተቀጠርኩ አዎ ተወዳደርኩ ተቀጠርኩኝ እነማን ነበሩ በዛን ሰዓት ለውድድሩ የነበሩ ናቸው አይ እንደው መዘጋጃ እነማን ናቸው የፈተኑሽ አባተ መኩሪያ አባተ ጋሽ አባተ መኩሪያ ነው ፈተነኝ ወዲያለሽ ወዲያለሽ ያው በወፌላላ አንዴ አው ሌላማ የለም ወፌላላ በዚህ ላይ በደንብ አሁን ተለማምደሻል ደሞ ቀበሌው ውስጥ በደንብ አትንካ አ በዛ ላይ ቀበሌው ስለማምደ ማን ነው ከፍተኛ 5 እነ ዳኒ ነበር ሙዚቀኞች ኃይለኛ ሙዚቀኞች ናቸው በጣም ታዋቂ ነበሩ ዳንኤል ወልደ ገብርኤል ከፍተኛ 5 ማለት መርካቶ ነው መርካቶ ኦኬ የመርካቶ ስለማን አቋርጠ አዳሬ ሳፈራ ኃይለኛ ነበሩ በጣም ደስ ሁሉም አገር ፍቅር ምናምን ተቀጠሩ ናቸው ፕሮፌሽናል ናቸው በዛ ሰዓት ከዘፋኝ ጀምሮ በጣም በቃ የሚሰሙ ልጆች ነበር የነበሩ ታበሬና አጋጣሚ የኔው በዛው ተጓዝኩ ማለት ነው እና መዘጋጃ ገባሽ ከዛ መዘጋጃ ገባ ከዛ አንድ አመት ምናምን ያህል ሰራው ሌላ አገር ደግሞ አንድ የሆነ ስብስብ ነበርና ነዋይ ደበበ ነበር ዝግጅቱን አላፊነት የተሰጠው ወደ እስራኤል ሀገር ከነ ኪሮስ አለማየው ነፍሱን ይማር አረጋኝ ወራሽ ሰማይ በለው ቀኑ ብሻበበ ነዋይ ደግሞ በኢትዮጵያ 85 ወይም 86 ሊሆን ይችላል ከምሽ እንደዛ እስራኤል ሀገር ሄዳችሁ አይደል እስራኤል ሀገር የመጀመሪያው የሄድነው በጣም ብዙ ናችሁ እንደውም አይደል እንዴ አዎ አንድ አራት አምስት ዘፋኝ አንድ ላይ አዎ እንደዛ ነው ቀኑብሽ ምናምን በቃ
سلام عاد نجار سرتشالو دمو سيفتنو يبحال انتنو تشون عشان دن ما ن أكتره تشون عشان يعني ميفتنو هابرو كانتن قار يزاني ترونا بركو كزوالة كان نسوجار سيون جن من البالانس ما رجال ألشالكم من الكيروغراف ميبالنا جر ألفتر ربي منك علمت كذا جن ودزا فنو مراد الله بك سو راسياتر مسفن جمرشنا بزي بروبا سرسات بنم روبا سرسات بك عندو بتنشو سوست نجار سر أقربالو نادا ديس نجار نما كارو بيجي جزيو سولو يبهال بك لاني بتأم ترو متاير بريزان جزي بزالة دمو زنبلو كوليكشن بلو دمو عند محلية ميبال موسيقى بس نبرة يدرو زفنو تشن كوليكت أدرغو سون سرا هوي من سرا شن؟ شمون موانين انا اورا ولفلك مولا غرو سما ماما هنا تشي سراچ مسفن اند لبي متبال اند لبي ما اندفو غاش بحر ما نو تزتا ميجاوت غاش كتما غاش كتما مكونن اني نا غاش كتما مكونن لك لي موتو اكبابي معناتها اسون سران يي ميريا مدي مالشي انشي تشوتش ያው የተፖለሽ ነገር ነው አው እንደሱ ነገር በራሴ ስታይል ያው የነበሩ ዘፈኖች ሲባል ከዛ በኋላ ዘፈን ያሉኝ በቃ ዘፈንኩት እንዴት ሆነ ወጥቶ እንዴ በጣም ኃይለኛ ነበር በጣም ምሽት ቤት ውስጥ እዛ አልበም ውስጥ ዘፈን ዘፈንሽ እዛ አልበም ውስጥ 3 3 3 የት ሆነ 4 4 4 4 ሸሞን ማናይ ከመስፈን ጋራ ሰቆጣ ሸሞን ማናይ ራሱ ራሱ ሸሞን ማናይ ያው ሽሙን ማናየዋ ሽሙን ሙን በልልኝ ያዘኝና አባሴ ገለል እንደለልኝ መስፍንማ መስፍ ሞታ ልጁ ዘፋኝ ዘፋኝ መስፍን ይሄ መሐሙድን ዘፈን በጣም ይጫወት ነበር ጎበዝ ነው። ሶ የሚታወቁ ዘፈኖችን ነው እንደሰራው የሚታወቁ ዘፈኖችን ኮሌክሽን አድርገው ከዛ ወጣ። ከዛ በኋላ ግን እሱ በእውነት በጣም በቃ እንደዚህ በናይት ክለብ ምናምን በጣም ብዙ ሰው ይዘፍነው ነበር ዘፈኑን ያው ስከራሴም ጭምር ማለት ነው። ግን የምንድን ነው የህዝብ ዘፈን? አዎ የህዝብ ዘፈን በቃ እሱን ሰርተ። ስለዚህ በሱ ወደ መታወቂያች ማለት ነው። በሱ የመጀመሪያው እሱ ነው። ከዛ በኋላ ደግሞ አተረማመሰው። እንዴ መጀመሪያ አንቺ ዘፈንሽ? አተረማመሰው የመጀመሪያው ዘፋኝ ነኝ እኔ። አራ እኔ ነኝ ኦሪጅናሊ እኔ ነኝ ዘፈንኩት። ያው ሙሉ ካሴት ማለት ነው። እዛ ውስጥ በለው በለው አለ። አዎ በለው በለው እዛ አልበም ውስጥ ያለ። አዎ እንደዚህ በጣም ጥሩ ጥሩ ዜማዎች አሉ። ግን ያው ጊዜውና ወቅቱ እንትን ያደረጋቸው ስለ በደንብ ምንድነው አሬንጅመንት ችግር ያለ ይመስላል። የሆነ የቅጅ ነገር ችግር ያለ ይመስላል እንጂ አሁን እንደውም እንደገና እሱን አሰባስቤ አዎ ስለ በጣም እንትን ያለ ነው መስማት የሚችል ነው። ግን የሆነ እንትን ያለ ግን በለበለው ምንም ተሰምቷል። በለበለው ተሰምቷል። አተረማመሰው የሚለው በክለብ ደረጃ በክለብ ደረጃ እሱ በክለብ ደረጃ ነው እንደዚህ ሚዲያ ላይ አደባባይ ላይ እኔማ ፍሮም ለመስማት ተመልካቾቻችን ወሬ አበዛን እንዴት ነው? እስቲ እሷ ዓለም የምትልን በለው በለው በጣም የታወቀችበትና የተወደደችበት ዜማ ነው። አብረን እንየው እስኪ አይተሽዋል? Oh,
ይሄን ይመስላል በለው በለው ቤት ነበር የት ነበር ተሰጆን ምገርበ ያሰብኩ ነው ስካውን አልመጣ አልመጣልኝ እዚህ ዋሽንግተን እየሰራ ነው እና የከተታ ቅጂ ነው ለሞ እና በጣም ጥሩ ነው የተጫወተው ከዚህ ዘፈን በኋላ እንዴት ሆነ ከዚህ ዘፈን በኋላ አውቀናይ ኃይለኛ ነበር ነገር በጣም because ሁልጊዜ ራስህ ሆነ ስትገኝ የራስህ የሆነ ነገር እየፈጠርክ ነው የምትመጣው በቃ በጣም ብዙ ቦታ ሰራ ነበር በናይት ክለብ ደረጃ ትንሽ ለወጥ አለ ከዋማን ባንድ ወደ ሙሉ ባንድ እና ሴቨንስ ኢንተርናሽናል ባንድ የሚባሉ ነበር ነግዩዶ ወሰን ሴቨንስ ሰርቻለሁ ከነሱ ጋር ለማድማሙ ነፍሱን ይማራው ከነሱ ጋር ሰራ ነበር እንግዲህ በቃ ይሄ ማለት አተረማመሰው እንደወጣ ነበር በጣም ኤግዚቢሽን ማከል በጣም ብዙ ሰው ነበር የሚያየኝና ኃይለኛ ነበር በቃ ኃይለኛ ነበር በናዚት ክለብ ያኛው አለ ደሞ ላይፍ ብዙ ጊዜ ሰራዋለሁኝ በተለያየ አሁን አትሊስት ሁለትም ይሁን ሶስት ጥሩ የራስህ ዘፈኖች አሉ እሱ ነው አየህ በቃ እሱ በቃ በየቦታው ስለመሰራ በየቦታው እንትን ስለሚጋብዙኝ ገብቷል ሞር የምታወቅ እስከ ዘፈኑ ዋጋ ከፈለ ለኔ ማለት ነው you know በጣም ብዙ ቅና መጣልኝ እና እንደራስ መሆን ራስን እንደመብሰል ምንም ነገር እንደሌለ ተረዳሁኝ ቢገርም በጣም እንትን ባልሆነም ሁልጊዜ አላዳዲስ ነገር ነው አይምሮዬ እንጂ ይሄውን የተለያየ ሰው ሰርቼ ምናምን የሚለው ብዙም አይታየኝም ግን ለአዲስ ነገር ሁሉ ጊዜ አይምሮዬ ክፍት ነው እንደው ቢሆንም ባይሆንም ማለት ነው አዳዲስ ነገር ስለ በውስጤ ብዙ የሰራዋቸው ስራዎች እስከዛሬ ድረስ እንደው ወጥተው ከኔ እጅ ባይወጡም የተለያየ ነገር ሞከረ ያለው አሜሪካ እንዴት መጣሽ መቼ መጣሽ አሜሪካን የመጣው 98 አካባቢ ነው የመጣሁት ያው ዘፈኑን ያመጣኝ አዎ ለስራ ነው ያው ቱር ያረኩ ነበር የመጣሁት ከጅቡቲ ጀምሬ እንግዲህ ካናዳ ነበርኩኝ ያው ኬንያ ነበርኩኝ እና እንደዛ ያልኩኝ ዳርዳሩን ቆይቼ በቃ ወደዚህ መጣሁኝ በቃ በዛው ነው የመጣሽው ማለት አዎ በዛው ነው አዎ ኮንትራክት ያገኘሽ እንደዚህ አይ አንድ ጊዜ ነው ዛው ነው የተነጋገርኩትና
አሁን ካናዳን ለጅቡቲ ምን ይሰራል ምልሽ አሁን እዚህ የኢትዮጵያ ሬስቶራንት ሾ ነበር ይሰራውት ልክ ሶወጣ ሾ ነበር በጣም ብዙ ትልቅ ጅቡቲ ውስጥ አዎ ጅቡቲ ድሮ አስተውሳለሁ አዎ ትልቅ ዝግጅት አዘጋጅተው በቃ ኃይለኛ በጣም ብዙ ሰው ነበር ያን ስራ አንድ አይ ሪሜምበር ዲሚትሪ ፋሲካ ዲሚትሪ ነበር ከሱ ጋር ነው የሰራሁት ከዛ በኋላ ወደዛ ተመለስኩኝ ኢትዮጵያ ተመለስኩና ኬንያ ደሞ ተመልሼ ሄድኩኝ ኬንያም እንደዚህ ሰርቼ ከዛ የካናዳ ቪዛ አገኘሁኝ ካናዳ እየሰራሁኝ ማለት ነው እስከ ኤድመንተን ሰራንና ልክ መጨረሻውን ወደዚህ ሀገር መጣን ከዚህ በቃ አትን ጋሽየር ጋር ዱባለ ነበር አብረውኝ መጣ አብረን ይሰራ አብረን ይመጣ አዲስ አበባ ሬስቶራንት አመጣ በቃ ከዛ ኑሮሽን እዚህ አደረግሽ ከዛ ኑሮዬን እዚህ አደረኩኝ በነገራችን ላይ እንግዲህ ያን ዘፈን ስትጀምሪ አነሳሽብኝ የስቴራውቀን ዘፈን ያ በተለይ ወፌላላ ባለውለትም አግኝተሻ ታውቂያለሽ አስቴር ሚገርም ለጀመረ ባካል ያገኘ አተረማመሰው ሲወጣ እሷ ጃን ሜዳል ሰራ መጣች ከሆነ ባንድ እና ከዛ እኔ ደግሞ ከሴቫንሶች ጋር ነበር መሰራው ለዛ ዝግጅት ነው እኔ የራሴ እሷ ለዛ ዝግጅት ጃን ሜዳ ነበር መሰራው እኔ ደግሞ ከሴቫንሶች ጋር ነበር መሰራው እዛው ጃን ሜዳ ላይ ነው ሌላ ነው እሷ በመጣችበት ሰዓት እኔ ሴቫንሶች ጋር ነበር መሰራው ግን አጋጣሚ ሆኖ እሷ ሾው ላይ እኛም እንደሰራ ተደረገ ማለት ነው እና በዛ አጋጣሚ ዘፈኗንም እሷንም ያየሁት የዛኔ ነው በቃ ሄጄ ስለ ባገኛትም ዝም ብዬ ዘፈኑን ነው እንጂ እንደው ደፍሬ ምናምን አልሞከርኩ ወኔ ዝም ብዬ ያይቻት ዝም አልኩ በቃ ዝም አልኩኝ በቃ አቀመሱ ብቻ ነበር ማየት ብቻ ነው በጣም ነው ወደድ በጣም ነው ደስ ያለኝ በእውነት ታቃለች እንደዚህ እንድትወጃት ከዛ በኋላ ሳልነግርሻት ምን ነው ልጅ እኔ አላመት አንነገርኳት ከዛ በኋላ ሳውን ያሰረን ዘፍኛለሽ በየመድረኩ በተለያየ ቦታ ዘፍናለሁ ግን በጣም እንትን ያረግብኛል ተጽኖ ያረግብኛልና ለመተው እሷን ብዙ መስራት አልፈልግም ወደዛ ይወጣ አዎ በጣም ይጎትተኛል እንደውም እዚህ ሀገር ከቴሌ ማጋራ አዲስ አንድ ስራ ሰርቼ ነበርና እንደው ተደማምሮ ቴዲ ነው በቃ አንዳንዱ ዘፈን የሷን ነው የሚመስለው ምናምን ሲሉኝ በጣም ነው ያዘንኩት በቃ ምክንያቱም ራሴ መሆን ስለመፈልግ ማለት ነው አንድ አይ ቲንክ የዜማው የሆነ መነካካት ይመስለኛል አሩ ነው ምን እንደሆነ አላውቅም እንግዲህ አንደኛ አስቴር ከቴዲ ጋር የተወሰነው መውሰርታለች ሰርታለች ስለዚህ ያም ስሜት አለ ድርሰት ከማን ነው ወሰርሽ አለም ፀሐይ ወዳጆ ታምራት አበበ ታመነ መኮንን ተመስገን ተካ እነሱ ድርሰቱን ብዙ አገናኛቸው